የየርጊን ተሞክሮ በደንበጫ የወረዳችን የቀበሌ ልማት ጣቢያ ባለሙያዎችና አመራሮች በ2008 በጀት ዓመት አንድ ልዩ የአርሶ አደር ማሰልጠኛ ማዕከል የግንባች ቀበሌ በወንበርማ ወረዳ ጎበኙ። ስሟም የርጊን ትባላለች። ባለሙያዎቻችን እንደ ጎበኙ አልቀሩ። ዘንድሮ ደግሞ በወረዳችን ምርጥ የገበሬዎች ማሰልጠኛ ተቋም በመገንባት አርሶ አደሩ ሰብል ልማትን፣ እንስሳት ሀብት ልማትንና የተፈጥሮ ሀብት አያያዝን በተግባር ማስተማር የሚችል ሰፊ የምርምር ማዕከል በመፍጠር የተሞክሮ መቅሰሚያ ማዕከልነቱን ጨበጡ። በወረዳችን ብቁ የማሰልጠኛ ማዕከል የገነቡት ዛሬ ደግሞ ከወረዳ የተሰበሰቡ ልማት ጣቢያ ሙያተኞችና የቀበሌ አስተዳዳሪዎች ጎብኝተው የርጊንን በደንበጫ አገኘናት ይሉናል። ሙሉ ዝግጅትን እንሆ። የልምድ ልውውጡ የግብርና እድገት የተሰኘ ፕሮግራም ከወረዳ ግብርና ጽህፈት ቤት ጋር በመተባበር የተዘጋጀ ሲሆን በዕለተ ማክሰኞ ከሁሉም የቀበሌ ልማት ጣቢያ ሙያተኞችና አስተዳዳሪዎች በጠዋት የወረዳው ጀት ደርሰናል። የገበሬዎች ማሰልጠኛ ማዕከል ያልነበረው ቀበሌ ከሁለት ሄክታር በላይ ማሳ በመከለል በልዩ ልዩ የግብርና ስራዎች ሞዴል ሆኗል። ወርሃ መስከረም የሚያስተጋባው የአቦሽ ማዕዛ ላይን የሚማርከው የአርሶ አደሮች ማሰልጠኛ ማሳ የያዝና ሰብል ልማት ቀልብን ወጥሮ ይይዛል። እንደደረስን በስነ ስርዓት የታጠረና ለንፋስ መከላከያ በተተከለ ክምክም ጎፈሬ የተላበሰ የሚመስል ሳስፓኒያና ልዩ ልዩ እንስሳት መኖ ዝርያዎች ያጌጠ ግቢ ተቀበለን። ይህ ግቢ አርሶ አደሮች ዘመናዊ አስተራረስን በተግባር የሚያዩበት ሲያሻቸው ሰብል ልማት፣ እንስሳት አያያዝና መኖ ዝግጅት ወይም ደግሞ የመስኖ ልማትን በተግባር ይማሩበታል።
በዚህ ግቢ ውስጥ የማያስተምር ነገር የለም። ሙሉ የግብርና ትምህርት ዘርፎች ግብርናን ለመቀየር የከተሙት ከዚህው ግቢ ውስጥ ነው። የተሻሻሉ ዝርያ ያላቸው የበቆሎ፣ የስንዴ፣ ጤፍና ከዘመናዊ ግብዓት አጠቃቀም ቅኝት ተዘርተው አሽተዋል። ካፈር ለምነት መጠበቂያ ኮምፖስት አዘጋጃጀት እስከ መስኖ ጥብታ፣ ከእንስሳት መኖ ዝርያዎችና አዘጋጃጀት እስከ ተሻሻሉ ዝርያ ያላቸው ላሞች እርባታና የንብ እርባታ በዚሁ የታደሙ የግብርና ስራዎች ናቸው። በመጀመሪያ እንደ መስከረም አበባ በፈካ ፈገግታ የተቀበለን የቀበሌው ለማጠቢያ ሙያተኛና ስፍራውን ከሩቅ እንዲያበራ ያደረገው ፈርጥ ራሱን አስተዋውቆን እንዲህ አስቃኘን። ማዚያ 11 ቀን ፈያየን ስራ ከጀመርን በኋላ ይሄንን ነገሮች እንሰራለን ብለንም ያቀርነው እንግዲህ ከዛን ነው። ወደ 6500 የሚሆኑች የፈረንጅ ጽዳለ፣ ግራብሪ ያለ፣ ሰሳ እንትራለ እነዚህን ችግኞች እንግዲህ ተክለናል። ስለዚህ እነዚህንም በምን ተክልበት ሰዓት አሁን ለአርሶ አደሩ እያስተማርንበት ያለ እሱ ጋር ቀድም ያሳየናችሁን በስነ ስርዓት ተቆጥቁተው በአጥር ዙሪያ እንዴት እንደሚተከሉና ሰብልንም እንስሳትንም ሳያጠፉ እንዴት መተከል እንዳለበት አርሶ አደሩ እየመጣ በስነ ስርዓት ያሳየንበት ሁኔታ ነው። ስለዚህ ይሄንን ደግሞ በአጠቃላይ ይሄ የከብት ማምሻና የከብት ማራከቢያ ነበር አርሶ አደሩ እያደረገ ያለ። ስለዚህ ይሄንን ቅድሚያ ለማድረግኛ ደግሞ በስነ ስርዓት እንደዚህ ትንሽ እንትን ያላልንበት ምክንያቱም ይሄ ሳይኮተኮትና እንትን ሳይል መቅረት የለበትም በሚል ይሄንን ያደረግነው አጠቃላይ ይሄ ያርሶ አደሩ ማምሻ ነበር። ስለዚህ ቅድሚያኛም የተጠቀምንበት ሁኔታ ስላለ ይሄንን ተጠቅመን ቆይተናል ማለት ነው። በግቢው በተከፋፈለ ማሳ ላይ የተዘራው የተለያየ በቆሎ፣ ስንዴ፣ የስንዴና የጤፍ ሰብል ከአስተራረሱ ጀምሮ በምን ሁኔታ ላይ እንዳለና ስለ ምርታማነቱም ባለሙያው ማብራሪያ ይሰጣል። እንግዲህ ይሄ የምናየው ይሄ መጀመሪያው በጥቅጣቆ የተዘራው ጤፍ ነው እና ይሄን ስናየው አብዛኛውን ወድቋል። በሰሞኑ ዝናብ ንፋስም ነበረ እና በአጠቃላይ ሱሩ እንደፈለገ ከላይ ስላለ በሚዘራበት ሰዓት ንፋስ ከነካው ቀጥታ ምን ማድረግ ይችላል መውደቅ ስለሚችል ይሄኛው የምታውት ነው ያው ወድቋል። ይሄኛው ደግሞ የምታውት አጠቃላይ ይሄኛው የወደቅ እንትኑ ዝቅተኛ ነው። እንደገና ደግሞ ዛላውን በምናይበት ግዛት ከዚህኛው የተሻለ ነው። ምክንያቱም ኒውትረንት ወይም ደግሞ ንጥረ ነገር እንደፈለገ ስሩን ሰዶ ማግኘት ስለሚችል ይሄኛው ያለ ጥቅጣቆ የተዘራው የተሻለ ነው ማለት ነው። ከዚህ አርሶ አደሩ ልናስተምር ወይም ደግሞ ሊማር የሚገባው መጀመሪያም በሚዘራበት ሰዓት አርሶ አደሩ በሚነድበት ሰዓት አብዛኛውን በጥቅጣቆ ነው የሚዘራ። እዛን ሰዓት ደግሞ ያው ከፍተኛ የሆነ ጉልበት ይፈልጋል። ስለዚህ ያንን ጉልበት ለመቀነስ በምንዘራበት ሰዓት አርሶ አደሩ እያየን እንድንዘራ በማለት የገበሬ በዓል በማካሄድ አርሶ አደሩ ከዚህ ሰዓት ከበቀለ በኋላም በአሁኑ ስቴጅ ላይ እንዳለም ሶስት ጊዜ እስካሁን ባለው ሰዓት አካሂደናል እና ከዚህም በኋላ አርሶ አደሩ እያለ ያለው ቀጣይ ለማሳችን ላይ ምንም አይነት ጉልበት ወይም ሌላ ወጪ ሳናወጣ ሳይጠቀጠቅ መዝራት እንዳለበት ሁሉም ትምህርት የወሰደበት ሁኔታ ነው ያለው። Thank you.
የማዳበሪያ አቀማመጣቸው ደግሞ ወይም ደግሞ የዘራ ተጣራችን ተመሳሳይ ነው ከዛኛው ጋራ እና ይሄን በመዘራበት ሰዓት አጠቃላይ ከዚህ ጋር የተዘራ ነገር ግን የምታወት ነው የተወሰነ ልጅነት አለው ከዝርዝሩ አፋያ ስንመለከተው ማለት ነው አጠቃላይ ይሄን ስናሳርም ማኔጅመንት ፕራክቲስ ወይም ደግሞ ያረም ትራንክ ስካሳችን የዩሪያ አደራረጋችን ከሁሉም ጋር ተመሳሳይ ነው ልጅነቱ ምንድነው ይሄ ዝርያ አዲስ ነው ይሄ ዝርያ ከዝቀደም የነበረ ነው ይሄ ዝርያ ፓኬጅ ነው ይሄ ዝርያ ደግሞ በኢኖቬሽን የተዘራ ነው አሁን ሶስተኛ ስንመለከት ደግሞ የጸራረም ምንም አይነት ጸራረም ስካሳ ያተጠቀ ርጭት አልተጠቀምንም በእጅ ነው ሙሉ በሙሉ ያሳየው የወረዳችን አርሶ አደር ከዘልማዳው የእንስሳት እርባታ ወጥቶ ጥራትና ተጠቃሚነት ላይ አተኩሮ እንዲሰራም በዚህ ሰርቶ ማሳያ ዝርያቸው የተሻሻሉ ላሞችና በዘመናዊ መንገድ በማርባትና በተመረጠ መኖ በማዘጋጀት ትምህርት እየሰጡ መሆናቸውን በዚህ የልምድ ልውውጥ ተመልክተናል። ተፈጥሮ ካልተንከባከባትና በቂ ጥበቃ ካልተደረገላት የሰጧትን እንደምትነፍት በመገንዘብ አርሶ አደሩ የተፈጥሮ ሀብቱን እንዲጠብቅና ልዩ ልዩ ችግኞችን እንዲተክልም በዚህ ግቢ ውስጥ በቂ ማስተማሪያ ዘነዘዴ እንዲህ አምሮ ይታያል። በዝናብ ውሃ ብቻ ጠብቆ ማረስ ከኦሪት ዘመን ጀምሮ ከድነት እንደማያላቅቅ ማሰብ ከተጀመረ ሰነባብቷል። ይሁን እንጂ በዚህ ቀበሌ የከርሰ ምድር ውሃ በማውጣት በጠብታ መስኖ ልማት እንዴት እንደሚለማ ከሰብል ልማት ጎን ለጎን አሳይተዋል። በዚህ ዕለትም በዋድ ቀበሌ ተመሳሳይ የገበሬዎች ማሰልጠኛ ማዕከል ላይ የተሰሩ የግብርና ስራዎችንም መጎብኘት ተችሏል። በዚህ ግቢ በተለይም የተሻለ የእንስሳት መኖ አዘገጃጀት መኖ ዝርያ በማባዛት ህብረተሰቡን ተጠቃሚ እንዲሆን እየተሰራ ያለውን ስራ ተሳታፊዎች በአድናቆት ተመልክተዋል። የልምድ ልውውጡ መቋጫ በዚህ የዋድ ቀበሌ ማዕከል በዕለቱ ስለተገኘው እውቀትና ይህን ለማስፋት የሚሄድበት ስራ በመወያየት ነበር። የጉብኝቱ ተሳታፊ የነበሩት የቀበሌ ልማት ጣቢያ ሙያተኞችና አስተዳዳሪዎችም ወደ ራሳቸው ሊያሰፉት ስለሚገባው የገበሬዎች ማሰልጠኛ ተቋም አሰራር መነጋገር ችለዋል። ከተሳታፊዎቹ ለተነሱት ጥያቄዎችም ምላሽ ተሰጥቶባቸዋል። Thank you.
በልምድ ልውውጡ ከተሳተፉት የልማት ጣቢያ ባለሙያዎች መካከል አስተያየታቸውን ያካፈሉን ስለ ጉብኝቱ የሚከተለውን ይናገራሉ። የግብርና ስራዎች መሰረታቸው ኤፍቲሲ ነው። በኤፍቲሲ ላይ የያንዳንዱ ሙያዎች ሳይንሱ በሚያዘዘው መሰረት ኤፍቲሲ ላይ መቀመጥ መቻል አለባቸው የሚል አቅጣጫ አለ። እሱን አቅጣጫ ከዚህ በፊት ስተናቸው በአርሶ አደር ደረጃ እነዚህን ቴክኖሎጂዎች ለማስረጽ ይሞከር ነበር። ይሄ ውጤት እያመጣ አርሶ አደሩ እየተሳተፈበት ስላልሆነ፣ ነገር ግን ማዕከሉ ላይ ሳይንሱን የተበቀ በየዘርፉ በሰብል ልማት፣ በተፈጥሮ ሀብት፣ በእንስሳት ሀብት ሳይንሱ በሚያዘዘው መሰረት ኤፍቲሲ ላይ በመሰራቱ አርሶ አደሩም ያንን ስራ ለመስራት በተለያዩ የግንኙነት አግባቦች ለምሳሌ አሁን እየተደረገ ያለው ኤፍቲሲ ላይ የገበሬ በዓል ነው። የገበሬ በዓል በመናደርግበት ጊዜ ለውጡን ዘው ይያለ ዘው እየሰራ እየተገነዘበ ውስጣው እያደረገ ወደ ራሱ ማሳ ለመተግበር በሚያስችል አቅም ላይ እያደረገው እየመጣ ስለሆነ እሱ ላይ አሁን ዛሬ ላይ ያየናቸው ለምሳሌ ያረየነው በወረዳ ኤፍቲሲ ላይ ነው። ከዚያውኛ ብዙ ነገር ተመረናል ማለት ይቻላል። ምክንያቱም በእኛም ቀበሌ ላይ ሚስ ያደረግነው ነገር ምንድነው? ስራዎች የተሰሩ ቢሆንም ግን ደግሞ ያርሶ አደሩ ተሳትፎ ትልቅ ድርሻ ስለሚወስድ አርሶ አደሩ እየተሳተፈ የኔ ነው ብሎ የባለቤትነት ስሜት እንዲሰማው ከማድረግ አንፃር ብዙ የተማርንበት ጉዳይ አለ። የጉብኝቱ አመቻችና የግብርና እድገት ፕሮግራም አስተባባሪ አቶ ግዛቸው ወርቄ በበኩላቸው ፕሮግራሙ የገበሬዎች ማሰልጠኛ ማዕከላትን በማብቃት በህብረተሰቡ ላይ ያስተራረስና የምርት ለውጥ ለማምጣት እንደሚጥር ይናገራሉ። ኦኬ፣ ያው የግብርና እድገት ፕሮግራም እንግዲህ ትልቁና ዋናው ዓላማው የምርትና ምርታማነትን መጨመር ነው። እንግዲህ የሚደግፋቸው ፕሮግራሞች አሁን ፕሮግራሙ የሚደግፋቸው ዘርፎች አሉ። አንደኛው የኤፍቲሲ ሰርቶ ማሳያዎችን እነሱን የማጠናከር ስራ ነው፣ በማቴሪያል የማጠናከር ስራ። ከዛም አልፎ ያን ማቴሪያል ተጠቅመው እያንዳንዱ ባለሙያ በየሙያ ዘርፉ ከሁለት ሄክታር በላይ ቦታ ከልለው በዛ ቦታ ላይ ሰርቶ ማሳያዎችን መስራት አለባቸው ተብሎ የሚታሰበው አርሶ አደሩ እዚያው ላይ ከእርሻ እንቅስቃሴ ጀምሮ እስከ ውቂያ ድረስ እየተሳተፈ እያንዳንዱ አርሶ አደሩ እዚያ የራሱን ትምህርት መውሰድ አለበት ተብሎ የሚታሰበው። ስለዚህ በዚያ መሰረት ይህንን ስራ አንድ ቁጥር አንድ ብሎ ይዟል። ሁለተኛ ደረጃ ደግሞ አነስተኛ የመስኖ ልማቶች ላይ ይሰራል። እነዚህ በአርሶ አደር አቅም ተገንብተው ወይም ተጠልፈው የማይለሙ ቦታዎችን ወደ ልማት እንዲገቡ፣ አርሶ አደሩ ደግሞ በባህል ደግሞ በፈረስ ወይም በተለያዩ መንገዶች እየተጠቀሙባቸው ያሉትን ቦታዎች ወደ ዘመናዊ አምጥቶ እነዚህ ስራዎች በተሻለ መልኩ አዘምኖ የተሻለ ምርት ነው። የወረዳው የግብርና ጽፈት ቤት ኃላፊ አቶ አማረ ጌታቸው ስለ ጉብኝቱና አጠቃላይ ዓላማ እና ፋይዳው የሚከተሉን ማብራሪያ ሰጥተዋል። ዛሬ ጉብኝታችን አካል ያደረግነው በወረዳችን ውስጥ ያሉ የተሻሉ ኤፍቲሲ የተሰራባቸውን ቦታዎች ነው። ይህን ስናደርግ አጠቃላይ በግብርናው እድገት ላይ አስተዋጽኦ ሊያመጡ የሚችሉ ኤፍቲሲዎች በመሆናቸው ነው። ከዚህ ተግባር አኳያም ለበርካታ ዓመታት በተለይ ኤፍቲሲ ላይ ቦታ ከማስከለል ጀምሮ በተከለሉ ቦታዎች ላይ ደግሞ የተሻሉ ስራዎችን በመስራት ጀምሮ ሙያተኛውና አመራሩ በተቀናጀ መንገድ ወደ ስራ ከመግባት አኳያ መሰረታዊ ክፍተት የነበረብን ነው ካሁን በፊት። አሁን ላይ ያው ባለፈው ዓመት ወንበርማ ወረዳ የርግን ቀበሌ ላይ ተሞክሮ ለማየት ባለሙያዎችና የቀበሌ አመራሮችን ይዘን የሄድንበት ሁኔታ ነበር ያለ። እዛው ላይ ቃል የመግባባት ስራና በተለይ አርሶ አደራችን ሊለውጥ የሚችል ስራ ስለሆነ መስራት አለብን በሚል ቁርጠኝነት አመራሩም ባለሙያውም ቃል ገብቶ የመጣበት ሁኔታ ነበር ያለው። ከዛ በኋላም በተለይ እንደተመለሱ የቀበሌ አመራሮችና ባለሙያዎች ቀጥታ የገቡት መሬት የሌላቸው መሬት ወደ ማስከለል፣ መሬት ያላቸው ደግሞ ቀጥታ ወደ ማሳ ማለስለስ ስራ የገቡበት ሁኔታ ነበር ያለው።
በዚህም በርካታ ቀበሌዎች ላይ ውጤት ለማምጣት የተሞከረበት ሁኔታ ነው ያለው። በተለይ በወረዳችን ውስጥ ካሉ 25 ኤፍቲሲዎች በ19ኙ ላይ በዚህ አመት በሶስቱም ዘርፍ በተፈጥሮ ሀብት፣ በእንስሳት ሀብት፣ በሰብል ልማት በ19 ኤፍቲሲዎች ላይ ስራ መስራት የቻልንበት ሁኔታ ነው ያለው። እንግዲህ ዛሬ ያየናቸው ከነዚህ ከ19 ቀበሌዎች ውስጥ ደግሞ የተሻሉ ምንላቸው ነው ሰው ትምህርት ተሞክሮ ሊወስድባቸው የሚችል አርሶ አደሩን በዚህ ደረጃ ተሳትፎውን በጉልህ ያረጋባቸው ኤፍቲሲዎችና ሁሉም በተሞክሮ መውሰድ ያለባቸው ብለን ያሰብናቸው ኤፍቲሲዎች ሁለት ኤፍቲሲዎችን ዋድና የወረዳ ማሳየት የቻልንበትና ቀጣይ ደግሞ በሌሎች ኤፍቲሲዎቻችን የተሻለ ስራ ሰርተን ምርትና ምርታማነትን ለማሳደግ ያግዛሉ በሚል የተቀረጸ ፕሮግራም እንደሆነ ነው ማለት እንፈልጋለን።